የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጀርመን እየተካሄደ በሚገኘው በ223 የሙኒክ የደህንነት ጉባኤ ላይ ንግግር አድርጓል በሙኒክ ጉባኤ ከመላው ዓለም የተወጣጡ የመከላከያ መሪዎችና ባለድርሻ አካላት የተሳተፉበት ጉባኤ ነው በዚህ ጉባኤ ላይ የተገኙት የአሜሪካና የቻይና የውጭ ጉዳይ ሚኒስቴሮች መገናኘታቸውንና መወያየታቸውን መገናኛ ብዙሀን ዘግቧል በጉባኤው የሩሲያና የዩክሬን ጦርነት ከፍተኛ ትኩረት የተሰጠው አጀንዳ እንደነበር ጠቅሰዋል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና የቻይና የውጭ ጉዳይ ሚኒስትር ዋንጌ ፊት ለፊት ተገናኝተው ተነጋግሯል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይና በሰለላ ፊኛዋ አሜሪካንን ለመሰለል ጥረት እያደረገች መሆኑ አሜሪካ እርግጠኛ እንደሆነች ገልጸዋል ካሮ ላይ ባህር ዳርቻ ተመቶ መውደቁንም ተናግሯል የአሜሪካ የውጭ ጉዳይ ሚኒስትር የቻይና የቅኝት የሰለላ ተንሳፋፊ በኋላ አሜሪካ ሶስት በራሪ አካላት መታ ጥላለች ብሊንከን ትንሿ የአውሮፓ ሀገር ከዩክሬን ጋር የምትዋሰነው የሞልዶቫ ድህንነት እጅግ እንደሚያሳስባቸው የተናገሩት ሲሆን የሞልዶቫ ፕሬዚዳንት ማይሳንዱ ሩሲያ የቀድሞ የሶቪየት ህብረት ግዛት የሆነችውን ሀገር ለማፈራረስ ውጥን ይዛለች የሚል ክስ አቅርቧል ቻይና ለሩሲያ የጦር መሳሪያዎችን ትሰጣለች መባሉን በጽኑ እየተቃወመች ነው አሜሪካ ቻይና ከዚህ ቀደም በቻይና ኩባንያዎች የተመረቱ የጦር መሳሪያዎች ያልሆኑ ቁሳቁሶች ለሩሲያ እየሰጡ ነው በሚል ስትከስ ቆይታለች አሁን አገኘሁት የምትለው መረጃ የሚጠቁመው ደግሞ ቤጂንግ የጦር መሳሪያ ድጋፍ ለሩሲያ እያደረገች መሆኑ ነው ይህ ደግሞ ጦርነቱን እጅግ የሚያሰፋ ና ለቻይናም የሚያስከትለው ከፍተኛ ጦስ መሆኑን አሜሪካ እያስጠነቀቀች ነው ቤጂንግ የቀረበባት ውንጀላ ሀሰትና ዋሽንግተን ውሸት እያሰራጨች መሆኑን ገልጻለች አሜሪካ በቻይና እና በሩሲያ ግንኙነት ላይ ጣቷን መጠቆሟን አንቀበልም ያሉት የውጭ ጉዳይ ሚኒስቴሩ ሩሲያ ከቻይና ወታደራዊ ድጋፍ ጠይቃለች መባሉ ሀሰት መሆኑን ገልጸዋል የቻይና ፕሬዚዳንት ዢቺፒንግ የሩሲያ ፕሬዚዳንት ቪላድሚር ፑቲን ወዳጅ ቢሆኑም ቻይና ሩሲያ ዩክሬን መውረሯን በግጭቱ ገለልተኛና ለሰላም ጥሪ ማድረጓን ገልጿል ቻይና ለሩሲያ ወታደራዊ ድጋፍ ትሰጣለች መባሉ ውድቅ ያደረጉ ሲሆን በሊንከን ግን ቤጂንግ ድጋፉን የምታደርግ ከሆነ የአሜሪካና የቻይና ግንኙነት የሚያደርጉባት ችግር ውስጥ ይሆናል ብለዋል የፕሬዚዳንት ቪላድሚር ፑቲን አጋር የሆኑት ፕሬዚዳንት ዢቺፒንግ በጉዳዩ ላይ እስካሁን ያሉት ነገር የለም ፕሬዚዳንቱ ለሰላም ጥሪ ካቀረቡ ወዲህ በሩሲያና ና ዩክሬን ጦርነት አስተያየት ከመስጠት ተቆጥቧል ከዚህ ቀደም አሜሪካ ዩክሬንን የሳተላይት ምስል ዋግነር ለተሰኘው የሩሲያ ቅጥርኛ ወታደራዊ ቡድን ሰጥተዋል ባለችው የቻይና ኩባንያ ላይ ማዕቀብ ጥላ ነበር ብሊንከን ቻይና ለሩሲያ ወታደራዊ ድጋፍ በማድረግ ምዕራባዊያን ሩሲያ ላይ የጣሉት ማዕቀብ የተፈለገው ውጤት እንዳያመጣ እያደረገች ነው ሲሉ ቻይናን ከሰዋል ሩሲያ ዩክሬን ላይ ወራ መፈ ፈጽሟን ተከትሎ ምዕራባውያን ሀገራት የሞስኮ ምጣኔ ሀብት ለማዳከም በርካታ ማዕቀቦች መጣላቸው ይታወሳል ይሁን እንጂ ቤጂንግ ከሞስኮ ጋር ያላት የንግድ ልውውጥ እያደገ በመሆኑ የምዕራባውያን ፍላጎት ተፈጻሚ እንዳይሆን እያደረገች ነው የሚል ወቀሳ ቻይና ላይ ይነሳል የሰሜን አትላንቲክ የጦር ቃል ድርጅት ኔቶ አባል ሀገራት ለዩክሬን ታንክን ጨምሮ ጦር መሳሪያዎችንና ተተኳሾችን ሲልኩ ቆይቷል የአውሮፓ ሀገራትና አሜሪካ ለዩክሬን የጦር መሳሪያ በመስጠት ሩሲያ እንድትሸነፍ በይፋ እያገዙ ቢሆንም ሩሲያን ያግዛሉ የሚለዋቸውን እንደ ለዩክራይና ያሉ ሀገራት በመከታተል ሰበብ እየፈጠሩ ማዕቀብ እየጣሉ ናቸው ሩሲያን በተባበረ ክን ለማዳከም የሚሰሩ ምዕራባዊያን የሩሲያ ሸሪኮች በስውር ሩሲያን ያግዛሉ የሚል ጥርጣሬ አላቸው አሜሪካ የአውሮፓ ሀገራት ታንኮችን እንዲሰጡ ስትወተውት የቆየች ሲሆን አሜሪካ በቢሊዮን ዶላሮች የሚቆጠሩ የጦር መሳሪያዎች መግዣና ወታደራዊ ገዛ ስትሰጥ የጠየቃት የለም ጀርመን ሌፖርድ ሁለት ታንኮችን እንድሰጥ ያደረገች አሜሪካ የአሜሪካ ዘመናዊ ታንክ ለመስጠት መወሰኗም ይታወቃል የጀርመን ሌፖርድ ታንኮች ለመስጠት መወሰኗ በሁለተኛ ዓለም ጦርነት የጀርመን በሶቪየት ህብረት ግዛቶች የፈጸመው ዕልቄት እንዲታወስ አድርጓል በቅርቡ ከሩሲያ ወደ ጀርመን ጋዝ የሚያስተላልፈው ቧንቧ በኖርድ ስትሪም ሁለት ስውር ፍንዳታ በማካሄድ ጀርመን ከሩሲያ ጋር የጠላትነት መንፈስ በመፍጠር የአሜሪካ እጅ እንዳለበት መጋለጡ ይታወሳል የቻይና ከፍተኛ ዲፕሎማት ድርድሩ እንዳይሳካ ወይም ጦርነቱ በፍጥነት እንዳያልቅ የሚፈልጉ አንዳንድ ኃይሎች አሉ ብለዋል አሁን ያለው አዝማሚያ አሜሪካ ባለስልጣናት እያሰጋች መሆኑና ከቻይና ባለስልጣናት ጋር በግልጽ ማስጠንቀቂያ መስጠታቸው ጃፓን ታይምስ ዘግቧል የአሜሪካ ስትራቴጂ ፕሬዚዳንት ቪላድሚር የማግለል ዘመቻ አጠናክራ ቀጥላለች የሩሲያ ኢኮኖሚ እንዲታነቅና ኪሳራው እንዲጨምር ምዕራባውያን በትጋት እየሰሩ ይገኛሉ